በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሳ በአማን ተንሳ። ክርስቶስ ተነስተዋል፣ በእውነትም ተነስተዋል። የጌታችን ያምላካችን የመዳኒታችን የኢየሱስ ክርስቶስን ብርሃነ ተንሳኤ አሳይቶን እሱ አምላካችን በቸርነቱ ይሄው ለዚህ ደርሰን ይሄንኑ ሰላምታም እየተለዋወጥን አሁን ደግሞ ለብርሃነ ርግቱ በይቅርታውና በቸርነቱ አድርሶናልና ክብርና ምስጋና ለሱ ለመድኃኔዓለም ይሁን። ለእናታችን ለንጽሕተ ንጹሓን ለቅድስተ ቅዱሳን ለመብርሃንም አማላጅቱ ስላልተለየችን ቃል ኪዳኗ ዘወትር ከኛ ጋር ስለሆነልንም ወላዲተ አምላክም ስሟ የከበረ የተመሰገነ ይሁን። ለዛሬ በማህደረ ተዋህዶ እንደ እግዚአብሔር ፈቃድ ወደ እናንተ የምናደርሰው መልእክታችን ትንሽ ለየት ያለ ነው። በተለይም አሁን ካለንበት ከዚህ ከወረርሽኙ ጋር በተያያዘ ብዙዎቻችሁ እስከዛሬ ድረስ በሚገባ መረጃ ይዛችኋል ብለን ተስፋ እናደርጋለን። በተለይ ወገኖቻችን ምንም እንኳን በዚህ ባደረግነው ቃለ ምልልስ ውስጥ አሁን በምናቀርብላችሁ ቃለ ምልልስ ውስጥ የተጎዳው ወገናችን በርካታ ቢሆንም ግን ያው መቼም የሚገባውን ጥንቃቄ እያደረግንም እየተፈወስንም በአምላካችን በመረጠልና በወደደልን መንገድ ደግሞ እሱ እያሰማራንም ከክፉ እየከለለንም ለዚህ አድርሶናልና እናንተ ከዚህን ቀደም በተለያዩ ሚዲያዎችም ይሁን እኛም በመርሃ ግብራችን በተለይ ደግሞ ከቤተ ክርስቲያን ወይም ከእምነት ጋር በተያያዘ እምነትና ጥንቃቄ እንዴት አብረን ማካሄድ እንዳለብንም ያደረስናችሁ መልእክቶችም ነበሩ። እነዚህን ሁሉ እስከዛሬ ድረስ በአይምሯችሁ ይዛችኋል ብለን ተስፋ በማድረግ አሁንም እንደው ምናልባት የሚቀርበው መርሃ ግብር ትንሽ ድግግሞች ቢመስላል ችሁም የበለጠ አይምሯችን ውስጥ መቀመጥ ስላለበት ከሙያ አንጻር በቦታው ያለ ሰው ቢነግረን የበለጠ ብዙ መረጃዎች እናገኛለን በሚል አንድ መርሃ ግብር ወደ እናንተ ማዘጋጀት ነበረብንና ይህንን ካሰብን እጅግ በጣም ብዙ ቆየን እና ዲያቆን ዶክተር ሰይፈ በፈቃዱ ይህንን መርሃ ግብር ከነገርናቸው በኋላ በተለያየ መልኩ በሳቸው በነበረባቸው የስራ ውጥረት ምክንያት እንዲሁም ደግሞ ያው እንደምታውቁት ነው ውጥረት አለ። እንዲሁም ደግሞ ሌላም የሚሰሯቸው የሆስፒታል ስራዎች ነበሩና ከዛ ጋር በተያያዘ በጊዜው ሳይደርስልን ቀርቷል። ግን አሁንም ቢሆን ይሄ ወረርሽኝ እንዲህ በቀላሉ እሱ አምላካችን በቸርነቱ ካልገላገለን በስተቀር እንዲሁ በቶሎ የምንገላገለው የምንላቀቀውም ስላልሆነ እኛም ደግሞ ማወቅ መረዳት የሚገባን ብዙ ነገሮች ስላሉ፣ በየጊዜው የሚመጡ ነገሮች ስላሉ እነዚህን በተመለከተ ቃለ መጠይቅ ከሳቸው ጋር አድርገን ነበር ከዲያቆን ዶክተር ሰይፈ በፈቃዱ ጋር። አሁን እኚህ ወንድማችን የሚሰሩት በሃዋርድ ዩኒቨርሲቲ በድንገተኛ ክፍል ወይም በኢመርጀንሲ ሩም ውስጥ ነው የሚሰሩት። እዛ እንግዲህ በርካታ በሽተኞችን አስተናግደዋል፣ በርካታ ህሙማንን አይተዋል፣ ተፈውሰው ሄዱም ምናልባትም ህይወታቸው ያለፈን ብዙ ብዙ አይተዋል። እና እነዚህም በተመለከቱ እንደ አንዳንድ ግንዛቤ እንዲሰጡን በማሰብ ለእሳቸው አቅርበንላቸው የቀረቡ የነበሩ አንድ 7 ጥያቄዎች ነበሩ። ጥያቄዎቹን እኛ አሁን መርሃ ግብሩን ስትከታተሉ እኛ በአካል ሆነን እንዴት ነው ብለን እየጠየቅን የመለስ ነው እርስ በራስ ቅብብል ያደረግ ነው አይደለም። ጥያቄዎቹን ልከንላቸው እሳቸው ያንን ጥያቄ መልሰው ወደ እኛ ቀድተው ይላኩልን ነው እና ጥያቄዎቹ ያነሱላቸዋል። ይህም በሚመለከት የጠየቃችሁ ጥያቄ እንዲህ እንዲህ ነው እያሉ መልሱን ይመልሳሉ። ምናልባት እንግዲህ ተከታታይ ወይ ፎሎ አፕ ጥያቄ ወይም ደግሞ ከዛ ከሚመልሱት ምላሽ ቀጣይ የሆነ ጥያቄዎች ለመጠየቅ አልቻልም። ወደፊት ምናልባት እናንተ የምትጠይቁት ነገር ካለ ወደ የምንመለስበት ይሆናል። አሁን ለጊዜው ግን ለጠየቅናቸው ጥያቄ የመለሱልን ምላሽ ነው ወደ እናንተ የምናደርሰው። እንግዲህ ዲያቆን ዶክተር ሰይፈ በፈቃዱ በሃዋርድ ዩኒቨርሲቲ በኢመርጀንሲ ሩም ይሰራሉ ብለናል። በሌሎችም ሆስፒታሎች እንደዚሁ በዚሁ በኢአር ውስጥ እየሰሩ ነው ያሉት እየተመላለሱ፣ በተለይ በዩኒቨርሲቲ ኦፍ ሜሪላንድ ሪጂናል ሄልዝ ፒጂ ሆስፒታል በዚሁ በኢአር፣ በዩኒቨርሲቲ ኦፍ ሜሪላንድ ሪጂናል ሄልዝ ሎረል ሆስፒታል በኢአር፣ በዩኒቨርሲቲ ኦፍ ሜሪላንድ ሪጂናል ሄልዝ በቡዊ ሆስፒታል በኢአር በድንገተኛ ክፍል ነው በሙሉ እየሰሩት። እንዲሁም ደግሞ በሃዋርድ ዩኒቨርሲቲ ፊዚሻል አሲስታንት ሆነው በ2006 ነው የተመረቁት። ከዚያ እንግዲህ ይህን ለ14 ዓመት እንደ እግዚአብሔር ፈቃድ ደግሞ ይህን ከሕክምናው ጋር በተያያዘ እየሰሩ ይገኛል ማለት ነው። ሜዲካል ዶክትሬታቸውን ያገኙት ከዩኒቨርሲቲ ኦፍ ሳይንስ አርት ኤንድ ቴክኖሎጂ በ2018 ነው። እንዲሁም ደግሞ ከ2006-2007 በሲናይ ሆስፒታል ቦልቲሞር በሚገኘው ማለት ነው በኒውሮ ሰርጀሪ ዲፓርትመንት በብሬን ኤንድ ስፓይን ሰርጀሪ አሲስታንት ሆነው እንግዲህ አይምሮና የጀርባ አጥንት ሰርጀሪ ልንለው እንችላለን በዚያ አሲስታንት ሆነው ሰርተዋል።
በጊዜው ማለት ነው። አሁን ግን ያው በተለይ በኢመርጀንሲ ሩም በርካታ በሽተኞችን በማስተናገድና በማየት ላይ የሚገኙ በአገልግሎታቸውም ደግሞ በዲቁና በቤተክርስቲያን እያገለገሉ ያሉ ወንድማችን ናቸውና ምንም እንኳን አሁን አገልግሎት ከዚሁ ከህክምናው ጋራ በማያያዝ ከአገልግሎት ብዙም ባይኖሩም ምክንያቱም ከጥንቃቄ አንጻር ማለት ነው ወይዛው ይገልጹታል። በዚሁ ምክንያት እንግዲህ ይሄንን መርሃ ግብር ወደ እናንተ በሳቸው በኩል የሚደርሰው መልእክት እናደምጣለን። ምናልባት እንግዲህ ጥያቄዎቹን ባጭሩ ለመናገር ያህል የእርሶና የስራ ባልደረቦቹ ጤንነት እንዴት ነው? ምን የተለየ ጥንቃቄ ታደርጋላችሁ? በዚህ የተጎዱ የጤና ባለሙያዎች በተለይ ኢትዮጵያውያን የሚያውቋቸው ይኖራሉ ወይ? ከቤተሰቦ ጋር ሲገናኙ ምን ጥንቃቄ ያደርጋሉ ወይም ምን አይነት ጥንቃቄ እንዲደረግ ይመክራሉ? በዚህ በሽታ የተጠቁ ወገኖቻችን ምን አይነት ጥንቃቄ ጉድለት በማድረግ ነው ህመሙ የያዛቸው? ምናልባትም አያይዘው እርሶ ባሉበት ሆስፒታል በሃዋርድ ዩኒቨርሲቲ ማለት ነው በግምት ምን ያህል ወገኖች ይኖራሉ? ምን አይነት ሁኔታ ላይ ነው ያሉት? ሌላው ደግሞ በቤታቸው ሆነው በኳራንቲንም ሆነ ለጥንቃቄም ደግሞ ቤት ያሉ ለሚገኙ እንደ ህክምና ባለሙያም ሆነ እንደ ቤተክርስቲያን አገልጋይነቶ በመንፈሳዊ መልኩ ምን ምክር ይደግሳሉ? እምነትን ከጥንቃቄ ጋር በማዛመድ እንዲሁም ደግሞ ባለቦ የህክምና ኃላፊነትና ህመሙ ከያዛቸው ሰዎች ጋር ባለዎት ቀረቤታ ከቅድስት ቤተክርስቲያን ለረጅም ጊዜ መራቆ ያመጣቦ ተጽዕኖ ምን ይመስላል? በአጠቃላይ ምን ይደረግ? እንዴትና በምን መልኩ ራሳችን እንጠብቅ? መከላከያ ያልናቸውንና የተነገሩንን ከመፈጸምና ከመከተል አልፈን ምን እናደርግ የሚልና በመጨረሻ ላይ ለሚያደምጡን ሁሉ እርስዎ በቅርብ ከሚያዩት በተለያዩ አጋጣሚዎችም ካስተዋሉት በየዕለቱ ከሚፈጠሩ አዳዲስ ክስተቶች በመነሳት በሳይንሱም በመንፈሳዊ ጎኑም የሚመክሩን መልእክት ካለ ብለን ነበር እንግዲህ ጥያቄዎቻችን ያደረስናቸው። እንግዲህ ይህንኑ እሳቸው ጥያቄውን እያነሱ ይመልሱልናል። ምናልባት እንግዲህ ጊዜ ወስዳችሁ እንድትሰሙት ነው። ረዘም ቢልም እስከዛሬ ካቀረብናቸው መርሃ ግብሮች ትንሽ ረዘም ቢልም ጊዜ ወስዳችሁ እንደ እግዚአብሔር ፈቃድ ይህን መልእክት እንድታደምጡ ነው። እንዳልኳችሁ ተደጋጋሚ መረጃዎችን ልታገኙ ትችላላችሁ። እናንተ ከሰማችሁት አዲስ ያልሆነ ነገር ልታገኙ ትችላላችሁ። ግን እኛ መቆራረጥም ስለማይገባን እንዳለ ይህንም ሰምቶ የሚጠቀምም ሰው ስላለ በዛ መልኩ በማሰብ ይህን መርሃ ግብር ወደ እናንተ አድርሰናል። እንግዲህ እንደ እግዚአብሔር ፈቃድ ማደረ ተዋህዶም በዚህ መልኩ ሁላችንም እንጠቀም ዘንድ በዚህ ሁኔታም ደግሞ ህይወታችን ይታነጽ ዘንድ ራሳችንን መጠበቅ እኛ ስንኖር ነው ሁሉ ነገር የሚሆነው እና በዚህ መልኩ ጥንቃቄ ማድረግ እንደሚገባን በማሰብ ነው። በተለይም ቤተክርስቲያን በሁለት መልኩ የተሳሉ አገልጋዮች አሏት። በአገልግሎት በመንፈሳዊ አገልግሎት የሚያገለግሉ እንዲሁም ደግሞ በአለማዊም ደግሞ የሚያገለግሉ ወገኖች ስላሏት ብዙም የምናያቸው ስላሉ በዚህ መልኩ ደግሞ እነሱ ለእኛ ለምእመናን በአጠቃላይ ለህዝበ ክርስቲያኑ የሚመክሩትን ምክር በዚህ መልኩ ለመቀበል እንዲያመቸን ከብዙ በጥቂቱ የተዘጋጀ መርሃ ግብር ነው። ይህን እንግዲህ በጥሞና በትዕግስት ሆናችሁ እንድታዳምጡ ከወዲሁ በመጋበዝ ከዲያቆን ዶክተር ሰይፈ በፈቃዱ ጋር ያደረግነውን ቃለ ምልልስ በቀጣይነት እንዲህ የምናደምጠው ይሆናል። በነገራችን ላይ መልእክቱን በምታደምጡ ጊዜ እሳቸው በሚሰሩበት የስራ ሂደት ውስጥ እንግዲህ የሚጠቀሟቸው የተለያዩ የህክምና ቋንቋዎች አሉ። በተለይ በእንግሊዝኛ የተነገሩ ማለት ነውና እዚህ ቋንቋውን ሲጠቀሙ ስታዩ ወይም ደግሞ ስትሰሙ ምናልባት እንግዲህ ግር እንዳይላችሁ ከህክምናው ጋር በተያያዘ የሚነገሩ ቋንቋዎች ወይም ደግሞ አገላለጾች ስለሆኑ በዚያ መልኩ እንግዲህ ታግሳችሁም እንድታደምጡ በዚሁ አጋጣሚ መልእክቱን ለማስተላለፍ አስቀድመን ለመናገር እንወዳለን። እንግዲህ አምላካችን ሰምተን የምንጠቀምበትን ለሁላችን ማስተዋሉ እንዲያድለን ፈቃዱ ይሁንልን። ወደ ቃለ ምልልሱ እንዲህ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አቀድም አኮቶቶ ለእግዚአብሔር በእንተ እግዚእነ ኢየሱስ ክርስቶስ ከሁሉ በማስቀደም በቸርነቱ ጠብቆ በሰላምና በጤና እስከዚህ ሰዓት ላደረሰን ሉል አምላካችን ሉል እግዚአብሔር ክብርና ምስጋና እናቀርባለሁ። በመቀጠል ዲያቆን ጥበበ፣ አንተም ደግሞ ህብረተሰባችንን ይጠቅማል ብለህ በማሰብ ይህንን ፕሮግራም ስላዘጋጀህ በእውነት እግዚአብሔር ይባርክህ፣ አገልግሎትህንም እግዚአብሔር ይባርክላለሁ። ወደ ጥያቄዎች ስገባ እንግዲህ ያው ያንተና የስራ ባልደረቦች ጤንነት እንዴት ነው ብለህ ነው የጀመርከውና እግዚአብሔር ይስጥልን። እግዚአብሔር ይመስገን በስራ ብዙም በስራ ባልደረቦቼ በሐኪሞች ላይ ማለት ነው የደረሰ ብዙ ጥቃት የለም የማውቀው የለም። አትሊስት መጀመሪያ አካባቢ ላይ አንድ ICU የሚሰራ ነርስ እንደሞተ ሰምቻለሁ። ወደ ማርች አካባቢ ነው ከኛ ዲፓርትመንት ሳይሆን ከኢመርጀንሲ ሩም ሳይሆን ከICU ማለት ነውና ሜው ወደ 60 አካባቢ የሚሆን
ነርስ በዚሁ በሽታ ተጠቅቶ ሞቷል። ያ ማርች መጀመሪያ አካባቢ ላይ ነውና ከኛ ዲፓርትመንት ደግሞ አንድ 3 የሚሆኑ ነርሶች በዚህ በሽታ ተይዘው አገግመው 2 ሳምንት ያው ፈቃድ ተሰጥቷቸው አገግመው ወደ ስራቸው ተመልሰዋል። ከዚህ ውጪ በተለይ በኢትዮጵያውያን የጤና ባለሙያዎች ላይ የደረሰ ምንም ነገር የለም እግዚአብሔር ይመስገን። አትሊስት የሰማሁት ማውቀው ምንም ነገር የለም። ምን አይነት ጥንቃቄ ታደርጋላችሁ ብለህ ለጠየቀው መቼስ እንደ ጤና ባለሙያነቴ እኔ በግሌ ማደርገውን ልነግርህ እችላለሁ። ብዙዎቹ ባልደረቦችም ተመሳሳይ ነገር እንደሚያደርጉ ነው ስንነጋገር የምረዳው። አንዳንዶቹ ኤክስቴንሲቭ የሆነ ሞር ኤክስቴንሲቭ የሆነ ጥንቃቄ ያደርጋሉ። እኔ ግን ያው እንግዲህ ኢመርጀንሲ ሩም በዚህ ተጠቁትን በሽተኞች ሳይ ስለሞል እንግዲህ እግዚአብሔር በረዳይ መጠን እየወሰድኩት ያለው ጥንቃቄ አሁን ሳስበው በተለይ ማርች አካባቢ ላይ ብዙ ነገር እንደ ዱብዳ ነበር የሆነብን። ፖለቲከኞቹ ነገሩን ያቃለሉት ነበር at that time early on እና አንዴ ወደኛ አካባቢ በጣም እንደ ፍንዳታ ያህል ነው የመጣብን ማለት ይቻላል። በተለይ ዲሲ አካባቢ ብዙ የውጪ ዜጎች በኤምባሲም በምንም አጋጣሚ ስላሉና ወደ ውጪም በስቴት ዲፓርትመንት እየተላኩ የሚመጡ ሰዎች ስላሉ አይ ቲንክ በጣም ከ ኒውዮርክ ከመናው ነገር በኋላ እኛ ጋር ብዙም ሳይነገር ብዙ ኬዞች እንደነበሩ አስታውሳለሁ ማርች አካባቢ ላይና ያን ጊዜ ደግሞ ብዙ የተጋጀንበት ስላል ነበር። በጣም የሚያስደነግጥ በጣም ሁላችንም ስትረስ ውስጥ የነበርንበት ሁኔታ ነው እና ለመጠንቀቅ የምንወስደው ርምጃም ኤክስቴንሲቭ ነበር። እና እኔ ለምሳሌ እንግዲህ አዛውንት እናቴ ከኔ ጋር ትኖር ነበርና ይህ ነገር በቃ እየመጣ እንደሆነ ሳውቅ በመጀመሪያ ያደረኩት ጥንቃቄ ከኔ ቤት ወደ እህቴ ቤት እናቴን መላክ ነው። ከእናቴ ጋር የሚገናኙ ሰዎችም እኔ ቤት እንዳይመጡ ከኔ ጋር ንክኪ እንዳይኖራቸው በተቻለ መጠን ያንን አድርጌያለሁ። ያንን ወር ነው ማርች ላይ ከልጆቼም ጋር አልገናኝም ነበር ለአንድ ወር ያህል ከልጆቼም ጋር አልገናኝም ነበር። ሆስፒታልም ተጠቀምበትን ልብስ ከጫማ ጀምሮ እንዳለ አውጥቼ ጋራጅ ውስጥ በትራሽ ባግ አሰሬ እዛ ነው ማስቀመጣው። ከዛን ጊዜ ጀምሮ አሁንም እንደዛው ነው ለነገሩ። እና ልክ ከቤት ስወጣ ልብሴን እዛው ጋራጅ ውስጥ ቀይሬ በጋራጅ ወጥቼ ወደ ስራ ሄዳለሁ። ስራ ደግሞ ስደርስ ለኛ የተዘጋጀ ዩዝ ኤንድ ትሮ ስክራብ አለ። ያንን በለበስኩት ላይ ከቤት ስወጣ የለበስኩትን ስክራብ በዛ ላይ ይሄን ዩዝ ኤንድ ትሮ እደርባለሁ። ከዛ የፌስ ያው ማስክና ፊትን የሚሸፍን ትልቅ ሺልድ አለ ከፕላስቲክ የተሰራ ሺልድ ፌስ ሺልድ አለ ያን አደርጋለሁ። እና የጫማ ከቨር አደርጋለሁ። ፕሪቲ ማች ከላይ እስከ ታች በእንደዚህ ሁኔታ ተሸፍነን ነው ቀኑን ሙሉ ብዙ ጊዜ የምንውለው። በሽተኛ ክፍል ደግሞ ስንገባ በዛ ላይ የሚደረብ ሌላ ደግሞ ጋዋን አለ ዩዝ ኤንድ ትሮ ጋዋን ነው። እሱን ደርበን በሽተኛ አይተን ስንወጣ ያ የደረብነውን ጋዋን አውጥተን ወደ ትራሽ እንጥላለን። እና የሚወሰደው ጥንቃቄ ኤክስቴንሲቭ ነው ራስን ለመከላከል ማለት ነው። እንግዲህ እንደ ህክምና ባለሙያ በተጨማሪ እጅ መታጠብና በአንድ ሃንድ ሳኒታይዘር መጠቀም ኮንስታንትሊ ቀኑን ሙሉ እናደርጋለን። እንደውም ኦብሰሲቭሊ ነው እናደርገው አንዳንዶቻችን። እና ኤአር ያለ ሰው ሁሉ ደግሞ ይገርማል ስለሚሸፋፈን አንዳንዴ ማን ማን እንደሆነ ማወቅ ራሱ አይቻልምና ታዲያ በእንደዚህ አይነት ሁኔታ ተሸፋፍነን ሁለን ደግሞ ወደ ቤት ሲሄድ
ማደርገው ቀጥታ እዛው ጋራጄ ገባና የለበስኩትን ከስራ ስመጣ የለበስኩትን ስክራብ እንግዲህ በዛ ላይ የደረብኩት ስክራብ አለ በዛ ላይ የምለብሰው ጋውን አለ ያም ሆኖ ግን የምለብሳትን ስክራብ ይዤ ወደ ቤት አልገባም እዛው ጋራጅ ውስጥ ያለ ትራሽ ባግ ውስጥ እዛ ከተና እዛው ፍና ርጌ አስሬ ጋውን ለብሼ ቀጥታ ወደ ሻወር ነው ካልሲ እንኳን ሳይቀር ነው አውልቄ እንትን ምለው ወደ ሻወር ቀጥታ ወደ ሻወር ገባለው ከዛ ነው እንግዲህ ወደ ልጆችም መጥቼ ከልጆቼ ጋር መገናኘው ማለት ነው እና ይሄንን ሁሉ የማደርገው ቀኑን ሙሉ በኮቪድ የተያዙ በሽተኞችን በማየት ስለሙል ዳይሬክት ኮንታክት ስላለኝ ነው እና ያ ሌላው ይሄንን አይነት ኤክስቴንሲቭ ነገር ማድረግ አለበት ማለት አይደለም በርግጥ ሌላው ይቅርታ ሌላው ምን አይነት ጥንቃቄ ማድረግ አለበት ለሚለው አንደኛ በተቻለ መጠን ከሰው የሚያገናኝ ነገርን ማስቀረት ነው ይሄ ነገር ስካልፍ እንግዲህ መቼስ እንደ ቤተክርስቲያን ልጅ ከሰው አትገናኙ ስለ ራሱ ለራሴ ይከብደኛል ግን አንዳንዴ መደረግ ያለበት እኔ ግድ ማድረግ ነው እና ምክንያቱም በሽታው በመጀመሪያ ምንም ምልክት አያሳይም እና በሽታው አይዛቸው ኢንፌክትድ የሆኑ ምንም ምልክት ስለማያሳዩ ጤነኛ መስለው ግን በበሽታው ተይዘው ሌላው ሳይታወቅ እነሱም ሳያውቁት ሌላውም ሳያውቀው የሚያስተላልፉበት አጋጣሚ በጣም ሰፊ ስለሆነ ነው ሶሻል ዲስታንሲንግ ላክዳውን እንዲህ የሚባለው ምክንያቱ ያ ነው እንደውም በጣም ኮንቴጂየስ ነው መጀመሪያ ላይ ሲምፕቶማቲክ ሳይኮን ምንም ምልክት ሳያሳዩ የሚኮንበት ዘመን ኮንቴጂየስ ነው ሁሉም ጤነኛ ብሎ ስለሚገምት ራሱን ሌላውም እንደዛው ስለሚገምታቸው በቀላሉ ሌላው ያስተላልፋሉ አንድ ብዙ የማይታወቅ ደግሞ ነገር አለ ይሄም ቫይራል ሎድ ይባላል በሰውነት ውስጥ ያለ የቫይረስ መጠን ማለት ነው በጣም ወሳኝ ነገር ነው ብዙ በተጋለጡን ቁጥር ብዙ ለቫይረሱ ኤክስፖዝድ በሆነን ቁጥር ብዙ የቫይረስ መጠን በሰውነታችን መከማቸት ይጀምራል ያኔ ነው እንግዲህ ያ ሰውነታችንን ተቆጣጥሮ ኢሚዩን ሲስተማችንን ኦቨርካም አድርጎ በእኛ ውስጥ መራባት የሚጀምረውና የሚጎዳን HIV ሄፓታይተስ ሲ ምናምን የሚባሉት ቫይረሶች እንደዚሁ ቫይራል ሎድ በጣም ሞኒተር ይደረጋል እና ብዙ ኤክስፖዝድ በሆነን ቁጥር ብዙ ሰው በተገናኘን ቁጥር ለቫይረሱ የመጋለጥ ቻንሳችን ከፍተኛ ይሆናልና በተቻለ መጠን ይህንን ጥንቃቄ በመውሰድ መገናኘት ከሰው በተቻለ መጠን ማቆም አለብንና ሶሻል ዲስታንሲንግ የሚባለው ያው አንደኛው እሱ ነው ሁለተኛው ግን እጅን በሳሙና መታጠብ ነው በሳሙናና በውሃ መታጠብ ነው ለ20 ሰከንድ ነው ሬኮመንድ የሚባለው እና አንዳንድ ሰዎች ሲጠይቁኝ 20 ሰከንድ ለምንድን ነው ሲባል ዩዥዋሊ ሬኮመንድ የምናደርገው ምንድን ነው happy birthday to you የሚባለውን ባይምሯችሁ እያላችሁ ታጠቡና ልክ ያዘፈኑ ሲያልቅ ያ happy birthday የሚለውን ነገር ስትጨርሱ 20 ሰከንድ ሆኗችኋል ማለት ነው እንላለን ያው በሳሙና ሲታጠብ በደንብ አረፋው ወጥቶ ሰውነታችንን እጃችንን በደንብ መታጠብ መቻል አለብን ይህ ሚራዳው ምንድነው ቫይረሱ ከላይ የሚጠቀው የቫይረሱ ሌየር 3 ሌየር አለው ያው ይባላል እንግዲህ ፕሮቲን እና በሊፒድስ የተሰራ ሌየር አለው ሳሙናም ደሞ አንፊፋይል የሚባል የፋት ባህሪ ያለው ኬሚካል በሳሙና ውስጥ አለ ያ ከቫይረሱ ሴል ሜምብሬን ጋር ኢንተራክት አድርጎ ቫይረሱን ዲስራፕት አድርጎ ያጠፋዋልና ሳሙና በጣም በሳሙና መታጠብ በጣም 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 ሬኮመንድ ይደረጋል በተቻለ መጠን አዘውትሮ በሳሙና መታጠብ ነው አንዳንድ ውጪ ወጥቶ አንዳንድ ነገር ነካክታችሁ በመትመጡበት ጊዜ
እጅን በሳሙና መታጠብ ነምበር 1 ነው። ሌላው ደግሞ እጅን በሃንድ ሳኒታይዘር መጠቀም ማለት ነው። ሁሉም ሃንድ ሳኒታይዘር አክቹአሊ ጥሩ ነው ማለት አይደለም። አልኮል ኮንቴንቱ ከ65% በላይ የሆነ ሃንድ ሳኒታይዘር ነው መጠቀም ያለብን። ዋህና ሳሙና ግን ያው የሚበልጥ ነገር ስለሌለ ዋህና ሳሙና ከሁሉም በላይ ነው። ሁሉ ጊዜ ግን መታጠብ ስለማይቻል ያን ሃንድ ሳኒታይዘር በኪስም በምንም ይዞ በያጋጣሚው የሆነ ነገር በነካን ቁጥር ያቺን ሃንድ ሳኒታይዘር መጠቀም ጥሩ ነው። ያው ሁለተኛው እንግዲህ የመጀመሪያው ሶሻል ዲስታንሲንግ ከሰው መራቅ ነው። ሁለተኛው በእንዲህ አይነት መልኩ በሃንድ ሳኒታይዘር እና በውሃና ሳሙና እጅን አዘውትሮ መታጠብ ነው። ሶስተኛው በጣም በዚህ ላይ እንደው አንደርላይን ላደርግ መፈልገው አዛውንቶች፣ የስኳር ህመም ያላቸው፣ ደም ግፊት ያላቸው፣ የልብ ህመም ያላቸው፣ የኩላሊት በሽታ ያላቸው፣ ሌላ ኮሞርቢዲቲስ የሚባሉ ኢሚዩን ሲስተማችንን የሚያደክሙ ያላቸው፣ ሌላ ደግሞ የውፍረት በጣም የሰውነት ውፍረት ያላቸው ኦቢሲቲ የሚባለው እነዚህ ሰዎች የበለጠ ትኩረት ልንሰጥ ይገባል እነዚህ ሰዎች። ምክንያቱም በሽታው እነዚህ ግሩፕ ላይ በጣም ይከፋል። ብዙ ሞርቲሊቲ የሚታየውም ብዙ የሞት ሁኔታ የሚታየውም በእነዚህ ግሩፕ ላይ ነው። ህመሙም በጣም ይጸናል። እስከ ሞትም የሚያደርሰው ብዙ ጊዜ እነዚህ ሰዎች ላይ ነው እና ይህንን እንደው በጣም ላሰምርበት እፈልጋለሁ። አራተኛ እንግዲህ ሰው በጣም እንዲያስተውል የሚያስፈልገው የፌስ ማስክን በተመለከተ ነው። እንደው ሚስ አንደርስታንዲንግ እንዳለ አያለው በዚህ በልኩ የፌስ ማስክን በተመለከተ ይኸውም አንዳንድ ሰው ሬጉላር ማስክ ዝም ብሎ ሬጉላር ማስክ ስላደረገ ብቻ ወይንም አፍና ፍንጫውን በጨርቅ ስለሸፈነ ብቻ ሴፍ ነኝ ብሎ የማሰብ ሁኔታ አለ። ይህ በእውነት ሚስ አንደርስታንዲንግ ነው፣ ስህተት ነው፣ አደገኛ ስህተት ነው። እንደውም ሬጉላር ማስክ ስላደረግን ብቻ ፊታችንና አፋችንን በጨርቅ ስለሸፈንን ብቻ በበሽታው አንያዝም ማለት አይደለም። ምንም አይከላከልም። እንደውም የሬጉላር ማስኩና ጨርቁ እኛን ምንም አይከላከልም እንዳንያዝ ማለት ነው። ይህ የሚጠቅመው ምናልባት እኛ ፊታችንን ስንሸፍን ይዞን ከሆነ ከአፋችን የሚወጣው ድሮፕሌት እንዳይወጣ እንዳይሰራጭ በጣም እዛው ትራፕ አድርጎ አፍኖ ስለሚያስቀረው ማስክ አድርጉ የሚባለው ሌላውን እንዳንበክል ለሌላው ለኮሚኒቲው ለአካባቢያችን በመጠንቀቅ ነው ያንን ማስክ የምናደርገው። እና ማስክ አድርገናል አይዘንም ብላችሁ በመዘናጋት ወደ ፈለጋችሁበት ቦታ እንዳትሄዱ ለማለት ነው። ራስን የሚከላከል ማስክ አለ። እሱም N95 ይባላል። 95% of particles protected ፕሮቴክት ስለሚያደርግ ነው ያው N95 የሚባለው። እና ያንን ያደረገ እርግጥ ሆስፒታል ምንም እንጠቀምበት እሱ ነው። ያ አይነት ማስክ ብቻ ነው የሚከላከለው። እና ሚስ አንደርስታንዲንግ እንዳይኖር ክላሪፋይ ለማድረግ ያህል ነው። አምስተኛው ማድረግ የሚገባን ወይም ደግሞ ከመከላከል ባሻገር ሌላ ማድረግ የምንችለው ደግሞ ራስን ቼክ ማድረግ ነው። በቀላሉ ራሳችንን ቼክ ማድረግ እንችላለን፣ ሞኒተር ማድረግ እንችላለን። በተለይ ሃይ ሪስክ የሆኑ ሰዎች እንደው በየአጋጣሚው ሆስፒታል ከመሄድ ይልቅ ልክ ኢመርጀንሲ ሩም ስትሄዱ አንድ የትሪያጅ ነርስ በቀላሉ የምታደርገውን ነገር ልክ ኢመርጀንሲ ሩም ሲኬድ የምታገኙት እንግዲህ ነርሷን ነው። ትሪያጅ ይደረጋል። ትሪያጅ ማለት የበሽታችሁን ሁኔታ ተቀብላ ቫይታል ሳይን፣ ይሄ ደም ግፊቱን፣ ቴምፕሬቸሩን ምኑም ቼክ አድርጋ ይሄ ሰው በጣም ታሟል ቶሎ ይታይ እንዲህ ብላ የምትወስን ወይም የሚወስን ነርስ አለ። ያ ነርስ በጣም ቫይታል የሆነ ነገር ነው፣ በጣም ኢምፖርታንት የሆነ ነገር ነው የሚያደርገው።
ወይም ታደርገው እና ያንን ቤት ራሳችን ማድረግ እንችላለን። በዚህ ጊዜ በተለይ በየመክንያቱ እየተነሱ ኢመርጀንሲ ሩም መሄድ አይመከርም። ምክንያቱም በሽታው የታየው ሰዎች ለመጀመሪያ የሚሄዱት ወደዛ ስለሆነ የሚኖረን ንክኪ ወይም ኤክስፖዠር ሃይ ይሆናልና እዛ በመሄድ በተቻለ መጠን ሃይ ሪስክ የሆኑ ሰዎች ራሳቸውን ቤት ውስጥ ቼክ ማድረግ ይችላሉ። ሁለት ነገር ነው የሚያስፈልገን፣ ቴርሞሜትር እና ፐልስ ኦክሲሜትር የምትባል ሁለት ትንንሽ ማሽኖች የትም ቦታ ሲቪኤስም ራይት ኤድም የትም ቦታ እንደውም ኦንላይን ሁሉ ማግኘት ይቻላል። ዋጋቸው በጣም ትንሽ ነው። ቴርሞሜትር በ6 ብር በ7 ብር ይገኛል። ፐልስ ኦክሲሜትርም ደግሞ ወደ 20 ብር 25 ብር 30 ብር እንደዚህ ኦንላይን ራሱ ይገኛል። እነዚህን ገስቶ ቴምፕሬቸር ያው የኮቪድ አንደኛው እና ዋንኛው ሲምፕተም ወይም ምልክት ትኩሳት ነው። ትኩሳታችንን እቤታችን ቁጭ ብለን መለካት እንችላለን። 98.6 ኖርማሉ ነው። ከ99 በላይ የሆነ ቴምፕሬቸር ካለ ያው ይሄ ሰው ቼክ መደረግ አለበት። ደግሞ ፐልስ ኦክስ ደግሞ የኦክሲጅን በሰውነታችን ውስጥ ያለውን የኦክሲጅን መጠን የሚለካ ነው። ይህ ቫይረስ ሳምባን ስለሆነ በመጀመሪያ በዋናነት የሚጎዳው የኦክሲጅን እጥረት ነው። ብዙ ሰውን ለከፋ ነገር የሚያደርሰው እንደምትሰሙት ቬንትሌተር ያስፈልጋል እየተባለ በየኒውስ ሚዲያው ተሰማላችሁ። ያ የኦክሲጅን እጥረት ነው እዛ ደረጃ ላይ የሚያደርሰውና ደግሞ ቫይረሱ ብዙም ሳይታወቅ ሳምባን ብዙ ይቆጣጠራልና ይህንን ዲስከቨር የምናደርገው በብዛት ኦክሲጅን ኮንቴንቱን በማየት ነውና ያንን ኦክሲጅን ቤታችን ቁጭ ብለን ጣታችን ላይ ዝም ብሎ በመሰካት የምትደረግ በጣም በቀላል ሁኔታ ቼክ የምትደረግ ነገር ናትና ይህንን ከመከላከል ባሻገር እጅ ከመታጠብ ከሰው ካለመገናኘት ባሻገር ደግሞ ቤታችን ራሳችን አንድ ነርስ የምትሰራውን ነገር ለራሳችን ጥንቃቄ ቼክ ማድረግና ደህንነታችንን ማረጋገጥ እንችላለን። ኖርማል ኦክሲጅን ደግሞ ከ95% በላይ መሆን አለበት። እንግዲህ ከ95 በታች የሆነ 93 94 እንዲህ ከሆነ ሪስክ ችግር አለ ማለት ነው፣ ቼክ መደረግ አለበት። አንዳንድ ጊዜ ይሄ ሲኦፒዲ ስሞከር ምናምን የሆኑ ሰዎች ኦክሲጅን ኮንቴንታቸው ኖርማሊ ትንሽ ወረድ ያለ ነው፣ 94 93 ይሆናል። ኖርማል የሆነ ሰው ግን ከ95% በላይ መሆን አለበት። ይህችን በቀላሉ ሁለቱን ማሽኖች ቤት ውስጥ ገዝቶ ሆስፒታልም ሄዶ ሳይጋለጡ በአእምሮ ታም ያለው እንደው ደህና ነኝ እያሉም በመጨነቅ ሳያመነቱ በቀላሉ ቼክ መደረግ ይቻላል። በዛ መልኩ ነው። እንግዲህ ሶስተኛው ጥያቄ አንድ ሰው በበሽታው ከተያዘ ምን አጉድሏል ማለት ነው? በምን ጉድለት ነው በበሽታው የሚያዘው የሚለው ነው። እንግዲህ አንድ ሰው በቫይረሱ ተያዘ ማለት በቀላሉ ከላይ የተነገሩትን ፕሪኮሽነሪ ሜጀሮች አልተጠቀመም ማለት ነው። ራስን ለመከላከል እንዲህ መደረግ አለበት ተብሎ በአንደኛው ጥያቄ የተዘረዘሩትን ነገሮች አላደረገም ማለት ነው። በስራም ላይ ሊሆን ይችላል፣ ሾፕ ስናደርግ ሊሆን ይችላል። በተለያየ አጋጣሚ ኤክስፖዝድ የምንሆንባቸው አጋጣሚዎች ብዙ አሉ። ከላይ የተጠቀሱትን የጥንቃቄ መደረግ ያለባቸውን ጥንቃቄዎች በሚገባ ማድረግ ነው። ያን ካላደረግን የመያዝ ቻንሳችን ሀይ ነው። በዛ ላይ እግዚአብሔር እንግዲህ ይጠብቅ ይጨመርበት ማለት ነው። እዚህ ላይ እንደ ቤተ ክርስቲያን ልጅነቴ አንድ ነገር እንደው በእውነት ማለት ፈልጋለሁ። ይህም አንዳንድ ሰዎች ባለማስተዋል ከኔም ጋር እንደዚሁ የቤተ ክርስቲያን ልጆች ጋር እንደዚሁ በየአጋጣሚም ስንገናኝ ስንወያይ የሚሜንሽን የሚያደርጉልኝ ነገር አለ። ይህም ምንድን ነው? ባለማስተዋል እንግዲህ ሳይንስንና እምነትን በማጋጨት ማድረግ ያለባቸውን ከማድረግ ሰው እንዳይዘናጉ ነው። ይህ በተደጋጋሚ ሰማለው፣ ሳይንስና እምነትን ማጋጨት
ወይም ማጣረስ ማቀረን ተብሎ ሊገለጽ ይችላል እና አንዳንዶች እግዚአብሔር ያድነኛል ይጠብቀኛል አረንዶ ፍቅር ይበልጣል እኔ ሰውን እንደ ድሮዬ ነው አቅፌ ሰላም እምለው እንዴ ሰይጣን ነው እንደዚህ የሚባል ነገር አለና ማሰሪያው ምንድነው አይ እግዚአብሔር ይጠብቀኛል ነውና እንግዲህ እንደ ቤተክርስቲያን ልጅነቴ ሁኔታውን ስመረምረው እኔ ብዙ አስቤበታለሁ አውጥቻለሁ አውርጃለሁ በዚህ ጉዳይ ላይና ይሄንን እኔ እምነት ሳይሆን እግዚአብሔር መፈታተን ይመስለኛል ይሄ በእውነት ትልቅ የግንዛቤ ጉድለት ነው እውነት ነው እግዚአብሔር ይጠብቃል መቤታችን እንዳለችው ስማልዎ ነገር ዘይሳኑ ለእግዚአብሔር ነው ግን እግዚአብሔር ሰውን እኮ የሚጠብቀው የሚያድነው እሱ በወደደው መንገድ ነው ህዝብ እስራኤልን ይሄንን አታድርጉ ይላቸው ነበር ብዙ ጊዜና ያ የሚላቸው መንፈሳዊ ጥቅሙ እግዚአብሔርን መታዘዙ እንጂ ብዙ ጊዜ አትብሉ አትንኩ የሚላቸው ነገሮች የጉዳት ስላላቸው ነው ስጋዊ ጉዳት ስላላቸው ነው የጤና እክል ስለሚያመጡ ነው አሁን ለምሳሌ አሳማ አትብሉ ሲል አሁን በዚህ ዘመን ላይ በህክምና የሚመከረው ነገር እንደውም ስጋ አትብሉ እስከመባል ስጋ መብላት ያለውን ጉዳት በህክምና ብዙ ነገር ይባላል እና አሳማ መብላትማ ያው ምን ያህል ፋት ኮንቴንቱ ይሄ አሁን ስዋይን ፍሉ የሚባል ካሳማ የሚመጣ በሽታ ነበር እና እግዚአብሔር አትንኩ ተጠንቀቁ ይሄንን ከማድረግ ይያለ እንደውም በተዛዝ መልኩ ሁሉ ያዝ ነበርና እኛም አትንኩ የምንባለውን አለማድረግ እምነት ጉድለት ሳይሆን እግዚአብሔር በሰጠን አእምሮ ተጠቅመን ራሳችንን ከክፉ ነገር መታደግ ነው ለምሳሌ እንደው ይሄ ቫይረስ አለ የተባል ያለበትን ሰው ሄደን ብናቀፍ እና እግዚአብሔር ያድነኛል ብንል ይሄ እግዚአብሔርን መፈታተን ነው ጌታችን እንደው ታስተውሱ እንደሆነ ወደ በገዳመ ቆሮንቶስ በሚፈተንበት ጊዜ አንድ ይቀርበለት ፈተና ምንድነው ሰይጣን መዝሙር 90ን ጠቅሶ መላእክቱን ያዝልሃል በእጆቻቸው ያነሷል እግሬ እንዳትሰነካከል በእጆቻቸው ያነሷል ይላልና እስኪ እግዚአብሔር ልጅ ከሆንክ ራስህን ከዚህ ቤተክርስቲያን ጫፍ ከዚህ ቤተመቅደስ ጫፍ ላይ ራስህን ወርውር አለው ጌታ ግን መላእክቱም አስፈልጉትም ሲያርግ ራሱ ከፍ ይያለ እንደሄደ እንደወጣ ከዛም ከቤተመቅደስ ጫፍ ላይ በታምራቱ እንደፈቀደ አርጎ መውረድ ይችላል ግን ለኛ ሊያስተምረን እዛ ቤተመቅደስ ጫፍ ላይ መውጫ መውረጃ ሰው ያዘጋጀው ስላለ በዛ ነው መውጣት መውረድ እንጂ እግዚአብሔር ያደነኛል ብሎ ከዛ ላይ መፈጥፈጥ አይገባም ሲል ጌታን እግዚአብሔርን ደግሞ አትፈታተ ነው የሚል ተጽፏል ብሎ ሰይጣንን አሳፈረውና አሁንም እጃችሁን ታጠቡ ከሰው አትገናኙ ቫይረስ አለ እና ይሄንን አድርጉ ለመዳን ለመከላከል እየተባል እግዚአብሔር ያደነኛል አደርጋለሁ ማለት እግዚአብሔርን መፈታተን ነው ብዬ ነው እኔም አየው ይሄንን እንግዲህ መምህራኑ እናንተ ዲያቆን ጥበበ ህዝቡን አክሰስ ያላችሁ በደንብ ምእመናኑን ልታስተምሩ ያስፈልጋል ሳይንስና እግዚአብሔር የሚጣረሱ ነገር አይደሉም አንዳንዶች በአግባቡ ከተያዘ ሳይንስ ከእግዚአብሔር የሚጣረስ ሳይሆን እንደውም የእግዚአብሔርን ህልውና በደንብ የሚያረጋግጥ የእግዚአብሔርን ድንቅነት የሚያረጋግጥ መሳሪያ ነው እኔ ያው በውስጥ ስላለው እኔ ማየውና መረዳው ሁሉ ጊዜ በጣም እደነቃለሁ በመማራቸው ነገሮች የእግዚአብሔርን ጥበብ በጣም አይበታለሁ እና ሳይንስ በአግባቡ ከተያዘ ለሰው በተሰጠው አእምሮ የተገኘ የእግዚአብሔር ስጦታ ነው እና አናጣርሰው ለማለት ነው የሚጣረስ ነገር አድርገን በማየት የሚሰጡትን ሬኮሜንዴሽኖች ሁሉ የኢአማንያን ነገር የሚያደርጉት ነገር አድርገን እንዳናየው ነው ይሄንን ክርስቲያኑ ሊገነዘብ ይገባል ከዚህ በተጨማሪ ለመምህራኑ ወንድሙ ለቤተክርስቲያን አባቶች ይሄንን በደንብ ለይቶ ህዝቡ እንዲገነዘብ ይሄንን ግንዛቤ በደም ማስጨበጥ አለባቸውና ይሄንን እንደው ያደርጋሉ ኦሬዲ ያደረጉ ነው
አሁንም በደንብ አድርገው ጥያቄ ስለሚመጣብኝ አንዳንዴ ቻሌንጅ ስለሚገጥመኝ ነው በዚህ አይነት መልኩና የክርስቲያን አባቶች መምህራን ይህንን የበለጠ ለህዝቡ እንዲያደርሱ እንዲያሳውቁ እንዲያሳስቡ ጥሪን አቀርባለሁ። በመሰረቱ ከሐዋርያት አንዱ ሉቃስ ሐኪም ነበር ይባላልና ይህንን በደንብ እንትንን እናንተ መምህራን በደንብ ለህዝቡ ማስረዳት አለባችሁ ብያስባለሁ። አንተ ባለህበት ሆስፒታል ምን ያህል አበሾች ታማዋል በምን ሁኔታ ላይ ነው ያሉት የሚለው ያው ዲቴል ለመናገር ትንሽ የሜዲካል ኤቲክስ እና የዲፓርትመንት ፖሊሲም መጋፋት ስለሚሆን በዲቴል መናገር ያው ብዙም አስፈላጊ አይደለም። ግን አንድ በጣም ግልጽ የሆነ ነገር አለ። በእኛ አካባቢ በዲኤምቪ ኤሪያ እኛ ባለንበት አካባቢ ማለት ነው ከማዩ እንግዲህ በእስራኤል ላይ ከማዩ የተነሳ በአንደኛነት እየተጠቃ ያለው አዘ ኮሚኒቲ ማለት ነው የሂስፓኒክ ኮሚኒቲ ነው። በጣም ልጅ አዋቂው በጣም ነው የሚመጣው። በዚህ አይነት ሲምፕተም የመጣ አንድ ሂስፓኒክ ሰው ኤክስሬ እና ካት ስካን ካነሳው 90% ኮቪድ ነው አገኘዋለውና የሂስፓኒክ ኮሚኒቲው በመጀመሪያ ደረጃ የተጠቃ እንደሆነ ያለው። ሁለተኛ ደግሞ በጣም የሚያሳዝነው ከዛ መቀጠል ያለው አበሻው ነው። በቃ አበሻ ብዙ በዚህ የተጠቃ አለ። ከኢሚግራንቱ ክፍል ማለት ነው ጀነራሊ ጥቁሩም ያው እንደዛው ነው። ብዙ የነጭ በነጩ ላይ ብዙ እንደዚህ አይነት ነገር አላየምና አንደኛ ሂስፓኒክ ሁለተኛ ደግሞ የኛ ህዝብ ነው በጣም በዚህ ነገር የተጠቃው። እና እንደውም ካንድ የሥራ ባልደረባይ ጋር እሷም መድኃኔዓለም ቤተክርስቲያን ታገለግላለች ይመስለኛል እንዴት ነው ህዝባችንን እንዲህ የተጠቃያ እንዴት ዝም እንላለን እንዴት ነው አድሬስ ማድረግ ምን ይችላል ብላ አንስታልኝ የተወያየን ነበርና ይሄም ዲያቆን ጥበበ ይሄንን መድረክ እንደውም በእውነት ስላዘጋጀህና አትሊስት የህሊና ሸክም እንዳይሆንብኝ ይህችን ነገር ያቅመን እንዳስተላልፍ ስለረዳህኝ በእውነት እግዚአብሔር ይስጥልኝ እላለሁ። ኮሚኒቲያችን በጣም እየተጠቃ ነው። ግንዛቤ ጉድለት ይሁን ምን ይሁን እኔ ልረዳው አልቻልኩም፣ ግን በጣም እየተጠቃ ነው። ችላ ማለት ይመስለኛል ነገርን በደንብ አክብዶ አለማየት አቅልሎ ማየት ይመስለኛል ችግሩ። እና ያው በጠቅሉ ማለት ነው ከሌታሟል ይሄን ያላበሻ አለ እንዲብዬ ዲቴል መስጠት ባልችልም ከሂስፓኒክ ኮሚኒቲው በመቀጠል እየተጠቃ ያለው ኢትዮጵያዊው ነውና ይሄንን በማሰብ የበለጠ ጥንቃቄ መደረግ እንዳለበት ላሳስብ ወዳለው በዚህ አጋጣሚ። ምን አይነት ሁኔታ ናይ ነው ያሉት የሚለው እንግዲህ እኔ በግል ያየዋቸው አበሾች እስካሁን ድነው አገግመው ያው በጤነኛ ሁኔታ ወደ ስራቸው የተመለሱ ብዙዎች አሉ። እኔ ዩዥዋሊ አበሻ በተለይ ማርች አካባቢ ላይ መጀመሪያው አካባቢ ላይ አንድ አበሻ ሳይ ስልክ ቁጥሬን ሰጣቸውና የነሱንም ወስጄ ፐርሰናሊ ፎሎ አፕ አረጋቸዋለሁ። የዚህን ነገር ሁኔታ ብዙም ስለማናውቀው አውትካሙን ወዴት ዳይሬክሽን እንደሚሄድ ስለማናውቅ ፐርሰናሊ ፎሎ አረጋቸው ነበር እና ሁሉም እኔ ያየኋቸው እግዚአብሔር ይመስገን ከበሽታው ድነዋል አገግመዋል። እንግዲህ አንፎርቹኔትሊ እንግዲህ ሌላም ችግር የገጠማቸው አሉ፣ ግን ፐርሰናሊ እኔ ያየኋቸው እግዚአብሔር ይመስገን ብዙም ለክፉ የደረሱ የሉም። ሌላው ጥያቄ እንግዲህ እቤት ኳራንቲን ላይ ያሉ ኮንፈርምድ የሆኑ ኢንፌክትድ የሆኑ ሰዎች ምን አይነት ጥንቃቄ እንዲያደርጉ ትመክራለህ የሚል ነው። ይህ በእውነት በጣም ጥሩ ጥያቄ ነው። ብዙም ከቨር የሚደረግ ነገር አይመስለኝም። እቤት ኳራንቲን ላይ ያሉ ሰዎች እኔ አደርጋለሁ ያልኳቸውን ኤክሰሲቭ ሜዥሮች ማድረግ አለባቸው ያስባለሁ። ከሰው መገናኘት በቃ በጣም ለሌላው ነው። አሁን እነሱ አሁን ትክክለኛው ክርስትና እንግዲህ አሁን ያ ነው ማለት ለራስ ሳይሆን ከተያዙ በኋላ ለሌላው ነው መጨነቅ
ለሌላው ነው መጠንቀቅ ማለት ነውና እነዚህ ኢንፌክትድ የሆኑ ሰዎች ኤክስቴንሲቭ የሆነ ጥንቃቄ ለሌሎች ብለው መውሰድ አለባቸው። በተለይ ደግሞ በክርስትና ለራስ ሳይሆን ለሌላው መኖር ነው፣ የሌላውን በርደን መሸከም ነው። ቅዱስ ጳውሎስ ስለናንተ ይህን ሰንሰለት ለብሻለሁ እንዳለ ወንጌል ሲሰብክ በታሰረ ጊዜ እና ፍርድ ቤት ቀርቦ ወደ ክርስቲያኖቹ ወምዞር ስለናንተ ነው ይህን ሰንሰለት የለብስኩት ይላልና በተለይ ዘመን ለኔ እና እኔ የምንልበት ዘመን አይደለም። ጌታችን ለኛ እንደሞተ በማሰብ ላንዱ ጥንቃቄ ማድረግ ያለበት ዘመን ነው። የተያዘው ሰው ቢቻል ለብቻው 14 ቀናቱን ማቆየት፣ ካልተቻለ ካንድ ክፍል ሳይወጣ እዛው የሚያስፈልገውን በጥንቃቄ በማቀበል እንደው አይሶሌት ማድረግ። ይሄን ምለው ለምንድነው ብዙ ጊዜ በሩሜትነት ስለሚኖር ያሁን በጣም አስቸጋሪ ነገር ነው እና በተቻለ መጠን ካንድ ክፍል ሳይወጣ እዛው የሚያስፈልገውን ያቀበሉት ሰውየውንም ማስተማም መንከባከብ ነው፣ ራስንም መከራከል ነው። ሌላው ደግሞ ባዝሩም እና ያበሽተኛ ኢንፌክትድ የሆነ ሰው የሚነካቸው ነገሮች ሁሉ በጣም በጥንቃቄ ኤክስቴንሲቭሊ መጽዳት አለባቸው። አሁን ለምሳሌ ሆስፒታል ውስጥ ኤክስሬይ ሲነሱ፣ ሲቲ ሲነሱ እነሱ የተጠቀሙበት ማሽኖች ኮቪድ ሰስፔክት የሆኑ ሰዎች የተጠቀሙበት ማሽኖች ተርሚናሊ ነው ክሊን የሚደረጉት። ይዘጋልና ያው ሃውስ ኪፒንግ ተጠርቶ በደንብ ነው ኤክስቴንሲቭሊ የሚጸዱት። ዘ ሴም ቲንግ ነው ቤት መደረግ ያለበት። ባዝሩም ቢቻል መለየት ለብቻው አንድ ሰው ይሄ በዚህ የተያዘ ሰው የሚጠቀምበት ለብቻው ባዝሩም ማድረግ ነው። ያ ካልተቻለ ግን ክሎሮክስ ዋይፕ ተጠቅሞ ዲፕ የሆነ ክሊን ማድረግ ያስፈልጋል። እና የሰው ኦል ዘ ታይም ማለት ነው ኢንፌክትድ የሆነ ሰው ኦል ዘ ታይም ማስክ ማድረግ አለበት። እንግዲህ ለሁለት ሳምንት ይችን ያህል ሳክሪፋይስ ለሌላው ይችን ያህል መስዋዕትነት ለሌላው መክፈል ይከብዳል ብዬ አላስብም። እንግዲህ እንደነገርኳችሁ እኛ ሆስፒታል ውስጥ 10 ሰዓትም ይሁን ለቆየንበት ሽፍት በማስክ ታፍነን ነው የምንውለው። ማይቻል ነገር አይደለም ለነገሩ ኢትስ ዶአብል። ደግሞ ለሁለት ሳምንት ናትና ይህንን ለሌላው ሲባል መደረግ አለበት። በተለይ ደግሞ በአጽንኦት የምናገረው መመክረው የታመሙ ኢንፌክትድ የሆኑ ሰዎች ከአዛውንቶችና ሌላ ኮሞርቢዲቲስ ሌላ ህመም ደም ግፊት ምናምን ብዬ ቅድም የዘረዘርኳቸው ኦቢሲቲን ጨምሮ ውፍረትን ጨምሮ እንደዚህ አይነት ነገር ካለባቸው ሰዎች እና ከአዛውንቶች ኢንፌክትድ የሆኑ ኮንፈርምድ የሆኑ ሰዎች ኮምፕሊትሊ መለየትና መራቅ አለባቸው። እና እንግዲህ ከዚህ ጥንቃቄያችን ሁሉ በላይ እግዚአብሔር ይጨመርበት ነው። እና በነገራችን ላይ ብዙ የማይነገር ነገር የሚመስለኝ ምንድን ነው አይናችንንም መከላከል መቻል አለብን። ቫይረሱ አክቹዋሊ በአይን በአፍንጫ በአፍ ብቻ ሳይሆን በእጅም በምንነካው ብቻ ሳይሆን በአይንም የመግባት ከፍተኛ ቻንስ አለው። እና ለዚህ ነው በሆስፒታል ሺልድ የምናደርገው የፊል ሺልድ የምናደርገው። እንደውም አሁን በአይን ላይ የሚገኘው ቫይራል ኮንቴንቱ ሀይ ከመሆኑ የተነሳ ቴስት የሚደረገው በፊት ኔዞፋሪንጀል ስዋብ ነበር፣ ላይክ በአፍንጫ ወይም ከጉሮሮ የሚወሰድ ሳምፕል ነበር። አሁን አክቹዋሊ ሳምፕሉን ከአይን ላይ ሁሉ መውሰድ ተጀምሯል። ያንን ሁሉ ማድረግ እንችላለን። ከአይን ከሚመጣው ፈሳሽ ቴስት ተደርጎ ቫይረሱ ይገኛል። ይገርማችኋል። እና አይንንም በተቻለ መጠን መሸፈር አለብን ማለት ነው። ይህ ደግሞ በጣም ምለው በሩሜትነት ኢንፌክትድ በሆነ ሰው ኮንፈርምድ ኢንፌክትድ የሆነ ሰው ጋር ሩሜት ሆኖ የሚኖር ሰው አይኑንም በንጽር እንደዚህ መሸፈን መቻል እንዳለበት ነው። ኤኒ ኤክስፖዠር ፖሲቢሊቲ ወይም ፖቴንሻል ኤክስፖዠር በሚኖርበት አጋጣሚ አይንንም አፍንም አፍንጫንም መሸፈን ያስፈልጋል። እነዚህ ሰዎች N95 ኢንፌክትድ ከሆነ ሩሜት ጋር የሚኖሩ ሰዎች N95 ማስክ የግድ ያስፈልጋቸዋል ብዬ መክራለሁ።
ሌላኛው እንግዲህ ጥያቄ በስራ ምክንያት ለወራት ከቤተ ክርስቲያን በመቅረትህ ምን ተጽዕኖ አመጣብህ የሚል ነው። በርግጥ ትልቅ ተጽዕኖ አለው። ቤተ ክርስቲያን መጥቶ መሳለም፣ ቃሉን መስማት፣ ጣኑን ማሽተት አለመቻል በህይወት ላይ ትልቅ ተጽዕኖ ያሳድራል። በማንም ላይ እንደተባለው ለወራት ከቤተ ክርስቲያን ራሴን አርቅ ያለው ግን እኔ በመሰረቱ ስራዬን ራሱ እንደ አገልግሎት ነው የማየው። በተለይ የአእምሮና የሶሻል ችግር ያለባቸውን ልክ እንደ ጓደኛ ቀርቦ ከማውራት አንስቶ የሚያስፈልጋቸውን ሳደርግ እውነት እግዚአብሔር እንደማገለግል የቤተ ክርስቲያን አገልግሎት እንደምሰጥ አይነት አድርጌ ነው የምቆጥረው። ይህ ችግር ደግሞ በጣም ካስተማሪ ነገር ቢኖር ቤተ ክርስቲያን ሄዶ መሳለሙ ምን ያክል ብርቅ እንደሆነ ነው። እና ቤት ሆነን ቅዳሴ ስናስቀድስ እንዲህ በጣም እየተገረምኩ ነው እንትን የምለው። እኔም ደግሞ ከአራት ወር እንደዚህ በላይ ነው ቤተ ክርስቲያን አዛውንቱ ስለሚሄድ የታመመም ሰው ስለሚኖር እንደው እኔ ሄጄ ለሌላው ሪስክ እንዳልሆን በማለት ራሴን ያራኩት። ያ በጣም ተጽዕኖ አለው። በርግጥ ቤቱ ሆዶ ቁጭ ብሎ ስዕላቱ ላይ የሚነበበውን ወንጌል በአርምሞ ተገንዝቦ በልብ ከእግዚአብሔር ጋር ተነጋግሮ መውጣት በጣም ያስደስተኝ ነበር። ያን ማጣት ትልቅ የልብ ረሃብ ነው። ግን እግዚአብሔር ይመስገን ኪዳነ ምሕረት መንገዴ ላይ ናትና እዛ ጊዜ ብዙ ጊዜ በሩ ክፍት ነው የውጭው እና ግቢ ውስጥ ገባና ፊት ለፊት ያለ ስዕል አድኖ እያየሁ ትንሽ በዛ አጽናናለሁ እንጂ በተለይ በተገኘው አጋጣሚ ቤተ ክርስቲያን መድረስ አለመቻል በጣም ከባድ ነው። አት ዘ ሴም ታይም ደግሞ ለነፍስና ለስጋ ምን ያህል ኢሴንሻል እንደሆነ ቫሊዩን የበለጠ እኔ ብቻ ሳልሆን ብዙዎቻችን እንድንረዳ የሆን ይመስለኛል በዚህ አጋጣሚ ይላለሁ። እንግዲህ ሌላው ጥያቄ በእውነት ጥሩ ጥያቄ ነው። ቅድም ትንሽ ልዳስሰው ሞክር ያለው ይኸውም መከላከል ወይም መከላከያ መንገዶች ከተባለው በላይ ምን እናድርግ የሚለው ነው። እና እኔ በተቻለ መጠን ከቤተሰብ ጀምሮ በአንዳንድ ግሩፖች ላይ ቫይበር ኔትወርክን ተጠቅሜ አዌርነስ እንዲኖር ሰው በደንብ ነገሩን እንዲረዳው ክብደቱን እንዲያውቀው የማየውን ምሳሌ ከመስጠት ጀምሮ አዌርነስን ለመፍጠር ሞክር ያለው። ሌላውም ያልተረዳ መደረግ ያለበትን በአግባቡ የማያደርግ ሰው ስናይ በቀናነት መምከርና ማስረዳት ይገባል። ሁላችንም ግን በቤታችን በቀላሉ ቅድም እንዳልኩት አንድ ሆስፒታል ስንሄድ ኢአር ስንሄድ ነርስ የምታደርግልንን ትሪያጅ ነርስ የምታደርግልን እጅግ በጣም ጠቃሚ የሆነ የምርመራ ክፍል በቤታችን በቀላሉ በማድረግ ጤንነታችንን ራሳችንን ሞኒተር ማድረግ እንችላለን። ከመከላከል ባሻገር ቴምፕሬቻችን ለክተን ትንሽ አመመን ሲመስለን ወይም ስንጠራጠር ወይም ደግሞ ኤቭሪዴይ ማለት ይቻላል እኔ አሁን በተለይ ማርች ላይ ኤቭሪዴይ ቴምፕሬቸሬን ፐልሳክስ ሀርትሬት እንደዚህ ራሴ ቤቴ ቼክ አደርግ ነበር። እና ይህንን ቅድም እንዳልኩት ቴርሞሜትር እና ፐልሶክሶሜትሪ ከኦንላይንም ይሁን ከሲቪኤስም እንደዚህ ገዝቶ መጠቀም ይቻላል። ኖርማል ሬንጁን ለማወቅ ያህል ቴምፕሬቸር ከ98.6 ኖርማል ሬንጁ ነው። ከ99 በላይ ያሉ ነገሮች ኮንሰርኒንግ ናቸው። ፐልስ ኦክሶሜትሪ ደግሞ ከ95% በላይ ነው ኖርማል ሬንጁ። ከ95% በታች ሲሆንብን ያኔም ኮንሰርኒንግ ነው። ያቺ ፐልስ ኦክሶሜትሪ ደግሞ ሀርትሬት የልብ ምት ነው መሰለኝ በአማርኛ የሚባለው ሀርትሬታችንም ተነግረናለች። ሀርትሬት ደግሞ ከ60 እስከ 100 ነው ኖርማል ሬንጁ። ከመቶ በላይ ከሆነ ታኪካርዳ ይባላል። ያ ልብ በጣም በፍጥነት እየመታ ነው። ያ ደግሞ የሚኖረው ኢንፌክሽን ሲኖር ያን አይነት ሁኔታ ያጋጥማል። ዲሃይድሬሽን ሲኖር ብዙ አይነት ነገሮች የልብን አመታት የሚያፈጥኑ አሉ። እና በዚህ በኮቪድ ደግሞ የሚታየው ሀይ ሀርትሬት ይሆናል። እና እነዚህ ነገሮች ሶስት ነገሮች ቼክ በማድረግ ቴምፕሬቸር፣ ፖልስ ኦክስ እና ሀርትሬት ቼክ በማድረግ
completely and ER سنهيد የመጀመሪያ የሚደረገውን important የሆነ evaluation ቤታችን ፈጸምነ ማለት ነው። ሌላው ደግሞ አተነፋፈስ ፍጥነታችን ነው። ቶሎ ቶሎ ስንተነፍስ respiratory rate ይባላል። ያም ደግሞ በቀላሉ ራሳችን ኖርማል ያተነፋፈሳችን ሲለወጥ በቀላሉ እናውቃለን። ለዛ ማሽን ማስፈልገንም እነዚህን ነገሮች ከመከላከል በተጨማሪ ቤታችን ቁጭ ብለን እነዚህን ነገሮች በቀላሉ ማድረግና ራሳችንን ሞኒተር ማድረግ እንችላለን ብዬ ይሄን ሬኮመንድ አደርጋለሁ። እንግዲህ ሌላው ጥያቄ ከመታየው የተነሳ ምን ተመክረናል የሚል ነው። እንደውም አንድ ያጋጠመኝ የሚገርም at the same time የሚያስደነግጥና የሚያሳዝን አንድ ኬዝ ነበር። እግዚአብሔር ፈቃዱ ሆኖ ከረዳኝ በቅርብ ጊዜ as a case report medical journal ላይ publish ላደርገው ያዘጋጀሁት ያለ ኬዝ ነው። ኬዝ ሪፖርት ማለት አንድ ክሊኒሻን ዩኒክ የሆነ ኬስ ያጋጠመው ያንን በመረጃ አስደግፎ medical journal ላይ publish የሚደረግ የከበስራ ላይ የገጠመን ኬስ ማለት ነው። ሌሎች ሐኪሞች ካንተ ልምድ በመነሳት ተመሳሳይ ኬስ ያጋጠማቸው ከዛ እንዲማሩበት ለሪሰርችም እንደዚህ የሚረዳ ማለት ነው። እዚህ ሀገር ሜዲሲን ኢቮልቭ የሚያድገው በዚህ አይነት መልኩ ነው። አንዱ ክሊኒሻን ያለውን ነገር ፐብሊሽ ያደረገ ሌላው ከዛ ያያየ ሜዲሲንም የሚያድገው ያው በዛ አይነት መልኩ ነው ኢቮልቭ የሚያደርገውና ይህን ፐብሊሽ ለማድረግ የዲፓርትመንት አፕሮቫል አግኝቶ ኦልሞስት ስራውን ጨርሰን እንግዲህ ኔክስት ዊክ እንደ እግዚአብሔር ፈቃድ እና ዊክ ኦር 2 ፐብሊሽ ይደረጋል ወደ ለፐብሊሸር ይላካል ያስባለሁ። ይህንን ኬዝ ፐብሊሽ ለማድረግ ያነሳሳኝ በሽታው የገጠመን በሽታ አዲስ ከመሆኑ የተነሳ እኔን የገጠመኝ ነገር ብዙ ጊዜ ሰው አቅልሎ በማየት በአንድ ነገር ላይ ብቻ ፎከስ አድርጎ ሌላውን ነገር ቼክ ሳያደርጉ በቀላሉ የሚታለፍ ስለሆነና አሁን ደግሞ እዚህ ላይ ማነሳበት ምክንያት ከዚህ ኬስ ብዙ ሰው መማር ይችላል ብዬ አስባለሁ። እና ብሪፍሊ ያየሁት ኬስ ምንድነው የ55 አመት ሂስፓኒክ ሴት ናቸው። የመጡት ቀኝ ትከሻቸውን አማቸውን የመጡት ከሁለት ሳምንት በፊት ቤት በሚያጸዱበት ጊዜ ኪችናቸውን እዛ ላይ ታንሽራቷቸው ርቁና ትከሻቸውን እና የቀኝ ጎናቸውን ያማቸዋል። በጣም ቢያማቸውም ግን ኮቪድ ይዘኛል ሆስፒታል ቢሄድና ሆስፒታል አልሄድም በሚል ሁለት ሳምንት ያህል እጅግ በጣም ያመማቸው ቤታቸው ተቀምጠው ራሳቸው ለማስተማም ሞከሩ። ግን ፔኑ በጣም ስለከበደ እንደውም እጃቸውን ማንቀሳቀስ እስኪያቀታቸው ድረስ ሾልደራቸው ራይት ሾልደራቸው በጣም ስለአመማቸው እንግዲህ ሪስክ እንደው ቢዘኝም ሊያዘኝ እንጂ እንግዲህ እንደዚህ በህመም አልኖርም በማለት ከሁለት ሳምንት በኋላ ስቃይ በኋላ ወደ ያር ይመጣሉ። ያር ሲመጡ ደግሞ መጀመሪያ የሚቀርብላቸው ኳሽነር አለ። ትሪያጅ ነርስ መጠይቃቸው ኮቪድ ያላቸው ሰዎች የተለየ ቦታ ስለሚላኩ ኮቪድ አላቸው የላቸውም የሚለውን ለማረጋጋት የሚቀርቡ ኳሽነሮች አሉ። ያንን ኳሽነር ሴቲዩ ያልፋሉ። ያው የመጣሁት ሾልደሬን አሞኝ ነው እኔ መፈልገው ያው ምናልባት ፍራክቸር አርግ ወይም ስብራት እንዳለ ኤክስሬ ተነስቼ ያንን እንድታከምና እርዳታ ለማግኘት ነው ይላሉ። በዚህ ጊዜ ኮቪድ የሌለባቸው ቦታዎች ይላካሉ። እንዳጋጣሚ እኔ ነኝ ያየኋቸው እና ሾልደራቸውን ፍራክቸር አለ የለም ወይም ስብራት አለ የለም ለማለት ኤክስሬ ላኳቸው። ወዲያውኑ የኤክስሬውን የሚያነበው ራዲዮሎጂስት ደውሎ እኚህ ሴትዮ ለመላካቸው ይለኛል። ምን ፈልገህ ነው ይለኛል። አይ እንደዚህ ስለወደቀ ያው ክሊኒካል ሂስትሪው ስለወደቁ ስብራት ይኖራል ብዬ ነው ያንን ቼክ እንድታረግልኝ ነው አልኩት።
ስብራት አላይም ግን ሳምባቹ እንዳይታየም እንዳለ ኮቪድ ነው ይለኛል። በዚህ ጊዜ ሁላችንም ደነገጥን። ወዲያው ወደ ኮቪድ አይሶሌሽን ዞን አስተላልፍኳት እና ደግሞ ያው የበለጠ መጀመሪያ ሾልደራቸውን ነበር ያው ቼክ ያረኩት። የበለጠ ካትስካን አንስቼ ሳምባቸውን ሳየው በጣም በሚያስደነግጥ ሁኔታ ሳምባቸው እንዳለ በቫይረሱ ተወርሷል። አንድም ነገር አይታይም። እንደውም በቀኝ በግራ በኩል ያለው ሳምባ 100% ካቨርድ ነው በቫይረሱና ያው በቫይረሱ ፕሮሰስ የሚታይ ስፔሲፊክ የሆነ ፕሬዘንቴሽን አለው ቫይረሱ ሲያዝ በካስካል ላይ። የቀኝ ሳምባቸው ነው 87% 87% የቀኙም ሳምባቸው ተወርሷል። የግራ ቀኝ የግራው 100% right side ደግሞ 87% በቃ የሚተነፍሱት 13% ባለችው በቀረቻት የቀኝ ሳምባቸው በመጠቀም ነውና በጣም የሚገርመው ለፐብሊሽ ላደርግ የፈለኩበት ዋና ምክንያት ምንድነው? ያንን ያህል extensively ሳምባቸው ተወርሶ ቫይረሱ ያን ያህል ቴክ ኦቨር አድርጎት ሰውነታቸውን ምንም ሲምፕተም የላቸው ምንም በቃ። እና በኋላ ደንግጠን ይሄ ነገር ከሆነ በኋላ ተሯሩጠን ስንስ እንዴ ምንድነው ነገሩ ይሉናል ሴትዮዋና ኮቪድ አለበት። ሴትዮዋ ደነገጡ። እንዴ እኔ ከቤት ወጥቼ አላውቅም እንዴት ነው ኮቪድ የሚይዘኝ? ያው ኤኒሃው ያንን ኢንተርቴን ለማድረግም ብዙ እንትን አላልንም ግን አሯሩጠን ወደ አይሶሌሽን ከተትናቸው። እና ሴትዮዋ በሚያሳዝን ሁኔታ በጣም ኤቭሪ አወር ነው ዲክላይን ያደረጉት። ከዛ በኋላ ኤቭሪ አወር ብለድ ጋዛቸውን በደም ውስጥ ያለ የኦክሲጅን ኮንቴንታቸውን ሳየው ጨርሶ ወደ ከ80 በላይ ነው መሆን ያለበት። የሳቸው 50 ቤት ነው ያለው። ወዲያውኑ ኦክሲጅን ማስክ ላይ ያደረግናቸው ወዲያውኑ አድሚት ያደረግናቸው ፍሎር ላይ ያሉ ኤቭሪ አወር ዲክላይን ያደረጉ ነበር ሴትዮዋ። ወዲያውኑ ፍሎር ላይ መቆየት አልቻሉም። ኦክሲጅን ዲማንዳቸው እየጨመረ መጣ። አይሲዩ ገቡ። በአንድ ሳምንት ውስጥ ነው ሴትዮ የሞቱት። በቃና ለሾልደር መተው በኮቪድ ሞቱ ሲባል በጣም ለቤተሰቡ ሻኪንግ ነው የሆነባቸው። እንዴ ሾልደሯን ነው አማት የመጣችው ከየት መጣ ኮቪድ ይላሉና አንዳንዴ ክሊኒካል አንደርስታንዲንግ ከሌለ ሰው በቃ ሆስፒታል ወስደው ገደሏቸው ነው የሚባለው በብዛትና በጣም ሻኪንግ ነበር። እና እንግዲህ ይሄንን በቅርቡ ፐብሊሽ አረጋውና ላንተም ኮፒውን ልክልሃለሁ ፖስት እንድታደርገው። በጣም ብዙ ሰው ከዚህ መማር ይችላል። በተለየኛ ኮሚኒቲ በጣም ብዙ መማር እንችላለን። አንደኛ ቤት መቀመጥ ብቻ እና ሶሻል ዲስታንሲንግ ብቻ ራሳችን የምናደርገው አስፈላጊ ነው፣ ግን ያ ብቻ በቂ አይደለም ማለት ነው። እንደምናየው ሴትዮ ቤታቸው ነው የሚቀመጡት። ሆስፒታል መምጣት ራሱ ፈርተው ይዘኛል ኮቪድ ብለው ሆስፒታል እንኳን መምጣት ፈርተው ቀርተው ነበር ያመማቸው ማለት ነው። ግን አንፎርቹኔትሊ ቤት ድረስ እንግዲህ ወይ ምናልባት ቲኔጀር ይኖራል ወይ ምናልባት ስራ የሚወጣ የሚገባ ሰው ይኖራል። ያ ሰው ወጥቶ ሲመጣ ይዞ መጥቶ ሴትዮዋን ኢንፌክት አድርጓቸዋል፣ ለሞት አብቅቷቸዋል ማለት ነው። እና ለዚህ ነው የቅድም ኳራንቲን ላይ ያለ ሰው ምን ጥንቃቄ መውሰድ አለበት ለሚለው ጥያቄ መጠንቀቅ ያለብን ለሌላው ነው ያልኩት ማለት ነው። መጠንቀቅ ያለበት የታመመው ሰው ለሌላው ነው። ስራም ወጥቶ የሚገባውም ሰው ቢሆን መጠንቀቅ ያለበት ቤት ላለ በተለይ እድሜ የገፋ ሰው ካለ፣ በሌላ ኮሞርቢዲቲ ያለበት ካለ፣ ኦቢሲቲ ያለበት ሰው ካለ፣ ለእነዚህ ሰዎች ጤነኞቹ ወጥተን የምንገባው መጠንቀቅ መቻል አለብን ማለት ነው። እና በዚህ ሴትዮ እንደምናየው ቤታቸው ቁጭ ብለው ያው ስኳርና ሃይ ኮሌስትሮል ነበራቸው ቤታቸው በፍርሃት ተቀምጠዋል። እንደውም እድሜያቸው ራሱ 55 ነው የገፋ እንኳን ብዙ አይደለም። ግን ምንም በቃ ሲምፕተም የለም። እንደው አንዳንዴ ድራይ ካፍ አለ ሂረን ዴር፣ ግን ምንም ዲፍረንት ነገር አይደለም። ድሮም ካፍ ማረገው ነው ያሉኝ በኋላ ኢንቨስቲጌት ሳረግ። እና ዊዝ ኖ ሲምፕተም በቃ
ሳምባቸውን ቴክ ኦቨር አድርጓል። ቤታቸው ድረስ መጥቶ ነው እንግዲህ አንድ ሰው ያስተላለፈባቸው ማለት ነውና ቤት አይሶሌት ራሳችን አድርገን سنቀመጥ ለሌላው መጠንቀቅ አለብን። አንደኛ ሁለተኛው ቤት سنቀመጥ ቤት ስለተቀመጠ ብቻ ሴፍነን ማለት አይደለም። ሌላም ሰው ከውጪ የሚመጣ ወይም ደግሞ ቤት ያለ ወጥቶ የሚገባ ሰው ካለ ያንንም ከግምት ውስጥ በማስገባት እንደዚህ አይነት ፖቴንሻል የሆነ ኢንፌክሽን ሪስክ እንዳለ ግምት ውስጥ በማስገባት ከዛም ሰው ጋር የምናደርገውን ኢንተራክሽን ወይም ደግሞ ያም ሰው ለሌላው መጠንቀቅ ያለበትን መደረግ ያለበትን ጥንቃቄ መውሰድ አለበት ነው። አሁንም በሁለተኛ ደረጃ በጣም ማሳስበው pre-existing condition ያለባት ላለባቸው ሰዎች ብዙ ቫይረሱን ከያዛቸው ሰርቫይቭ የማድረግ ቻንሳቸው በጣም ከባድ ነው። ሞርቢዲቲና ሞርታሊቲ ሬት የሚሉት ነገር አለ። በእነዚህ ሰዎች ላይ የመታመም በጣም የመታመምና ወደ ሞት የማምራት ሪስኩ በእነዚህ ሰዎች ላይ ሃይ ነው እና ለነሱ በጣም መጠንቀቅ አለባቸው። ሌላው ይህ ኬዝ የሚያሳየው ነገር ምንድነው? pre-existing condition ያለባቸው ብዙ ሰዎች ይሄ ደግሞ in contrast to everything እስካሁን ካልነው በተቃራኒው ማለት ነው። እንግዲህ ይሄ ደግሞ pre-existing condition ያለባቸው ብዙ ሰዎች ቫይረሱን በመፍራት የሐኪም ቀጠሯቸውን ደግሞ እየሰረሱ ቤታቸው ይቀራሉ። ሐኪም ቤትን መፍራት ተጀምሯል ማለት ነውና ለምሳሌ ዳያሊሲስ ቀጠሯቸውን ሁሉ የሚሰርዙ ሰዎች አሉ። ዳያሊሲስ አለማድረግ ራሱ ብቻውን ኪድኒ ፌል ያደረገበት ሰው ዳያሊሲስ ካላደረገ ይሞታል በዛ ብቻና ቫይረሱን በመፍራት ቤታቸው የሚሞቱ ሰዎች አሉ። እንደውም አንድ ኒውስ ላይ chest pain sign ያላት አይ ዘው ሆስፒታል ኬር ኮቪድ ይዘኛል ብላ በመፍራት heart attack ይዟት ቤቷ የሞተች አለችና ሁሉንም ነገር objectively ማድረግ አለብን ነው። pre-existing condition ያለባቸው ሰዎች ቫይረሱን በመፍራት የሐኪም ቤት ቀጠሯቸውን ያር መሄድ ካለባቸው ያር መሄዳቸውን ማስቀረት መቅረት የለባቸውም ነውና አንድ አዘ ሬፈረንስ ያስቀምጥኩት እንደ ያን በኒውስ የሰማሁት ኬስ አለ የሃርት አታኳን ኬስ እንደውም እና ይሄንን በጣም ልናስተውለው ያስፈልጋል። በሰዓቱ ቶሎ መደረግ ያለበትን በማንኛውም አይነት መልኩ የሚያስፈልገን የህክምና ርዳታ ካለ ሆስፒታል የሚገባውን ጥንቃቄ ያደረግን ሆስፒታል መሄድ ካለብን ሆስፒታል መሄድ አለብን ነው። አሁን እኚህ ሴትዮ በሰዓቱ መጥተው ቢሆን ኖሮ የሚደረግላቸው ርዳታ ህይወታቸውን ሴቭ ሊያደርግ ይችላል ብዬ አስባለሁ። ሲመጡ ግን 10% 13% የቀረች ሳምባ ይዘው ነው የመጡት። ያ እንኳን ምንም በማናውቀው ቫይረስ ይቀርና በምናውቀውም በሽታ ዌል ኮንትሮልድ በሆነም በሽታ እዚህ ደረጃ ላይ አፋፍ ላይ ደርሶ መጥቶ የመትረፍ ቻንሱ ከባድ ነውና everything reasonable በሆነ objective በሆነ መልኩ ነው መታየት ያለበት። ቤት መጠንቀቅ ራሳችን ሞኒተር እናደርግበት ያልኩትን መንገዶች ተጠቅሞ ራስን ሞኒተር አድርጎ any risky የሆነ ነገር ካለ ወደ ሐኪም ቤት በመሄድ ራስን ቼክ ማስደረግ ያስፈልጋል ማለት ነውና ሌላው ከዚህ ኬዝ የምንማረው ምንድነው? በሽታው በጣም ትንሽ የሆነና አቅለለን የምናየውን ምልክት እያሳየ ውስጡን ግን ከባድ ወረራ እና ጉዳት እንደሚያደርስ ነው። ስለዚህ በተለይ በእድሜ የገፉ ሰዎች የስኳር፣ የደም ግፊት፣ የልብ እና የኩላሊት፣ የኮሌስትሮል እንደዚህ ችግር ያለባቸው ከመጠን ያለፈ የውፍረት ችግር ወይም ኦቢሲቲ ያለባቸው ሰዎች ጅግ አለርት በመሆን ከእግዚአብሔር ጋር ራስን ሞኒተር ማድረግና መከላከያ መንገዳችን መጠቀም ያስፈልጋል። በተለይ አሁን ገና በደንብ መቆጣጠር ሳይቻል በቫይረሱን በደንብ ኮንትሮል ሳይደረግ ብዙ ነገሮችን ለመክፈት እያሰበ ነው መንግስት እና ይህ ደግሞ በጣም ሪስክ አለው። የግል ጥንቃቄ ይከተደረገ በርግጥ ፕሪማቹርሊ ነገሮች ከተከፈቱ ቫይረሱ በደንብ ሳንቆጣጠረው
ፕሪማቹርሊ ነገሮች ከተከፈቱ የግል ጥንቃቄያችንን ከመቼውም በላይ ማድረግ አለብን። ራሳችንን ከመቼውም በላይ ሞኒተር ማድረግ አለብን። እንግዲህ ሆፕፉሊ እንዳሉት ቶሎ አይከፍቱትም ብለን እናስባለን። በህክምና ዙሪያ ያለን ሰዎች በእርግጥ ፓኒክ እያደረግን ነው፣ ምክንያቱም አሁን ደህና ትንሽ ካልም እያረገ ነው። ግን እንደገና ሁሉ ነገር ተከፍቶ ሰው ሁሉ ወደ ኖርማል አክቲቪቲው ከተመለሰ ሌላ አይነት ዌቭ ይመጣል የሚል ኦብጀክቲቭ የሆነ ፍራቻ አለ። እንግዲህ ራሳችንን ሁሉ ነገር ከተከፈተ ራሳችን በጣም ጥንቃቄ ላይ ሞኒተር በማድረግ ላይ በጣም መትጋት ያስፈልጋል እላለሁ። በዚህ አጋጣሚ እንደውም ባለፈው ሳምንት አንድ ከዲፓርትመንት ኦፍ ሄልዝ ሜሪላንድ ዲፓርትመንት ኦፍ ሄልዝ የደረሰኝ አንድ ደብዳቤ አለ። ይኸውም በህፃናት ላይ ደግሞ ካዋሳኪ የሚባል ቫይረስ ወይም በሽታ የሚያመጣውን አይነት ኮምፕሊኬሽን በደም ስሮች ላይ የሚያደርገውን አታክ የሚያሳይ አንዳንድ ባህሪ በእንደዚህ አይነት ባህሪ ባለው ሁኔታ የተጠቁ ህፃናት በዩሮፕ ዚም ሀገር በአንዳንድ ቦታዎች ላይ ስላሉ በህፃናትም ላይ እንደዚህ አይነት ነገር እየታየ ነው እና የምታዩትን ሪፖርት አድርጉ የሚል ነገር ደርሶኛል። ይህ ማለት እንግዲህ ህፃናትንም በተለየ መልኩ ደግሞ የሚያጠቃበት ሁኔታ እየታየ ነው ማለት ነው። ቫይረሱ በጣም ራሱን የመለዋወጥ ወይም ሚውቴሽን በጣም ፋስትሊ ሚውቴት የሚያደርግበት ሁኔታ አለ እና እንግዲህ ለራሳችን ብቻ ሳይሆን ለልጆቻችን፣ ለሌላውም በጣም የሚገባንን ነገር እንድናደርግ እንደው በእግዚአብሔር ስም እንግዲህ በሙያ ግዴታዬም ጭምር እንደው አሳስባለሁ። እንግዲህ ከሁሉ በላይ ቸሩ አምላካችን ልዑል እግዚአብሔር በቸርነቱ ከመላው ዓለም ይህንን አስከፊ ቫይረስ ፈጽሞ እንዲያጠፋልን እንደው ፈቃዱ ቅዱስ ፈቃዱ ይሁንልን። ስለተሰጠኝ እድል እግዚአብሔር ይስጥልኝ። በእውነት የአእምሮ ሸክም ነው ይህንን ነገር እንደው ለሌላው ሳልመክር ለኮሚኒቲው እንደዚህ ሳላደርግ የሚል ሁሌ ሀሳብ አለኝ። በእርግጥ ለቤተ ክርስቲያን አባቶች በግሩፕ ቴክስት ለቤተሰብ ቫይበር ግሩፕ በመክፈት አንዳንድ አዌርነስ ለማድረግ ሞክራለሁ። ግን እንደዚህ በሰፊ መልኩ ደግሞ ለቤተ ክርስቲያን ምእመናን፣ ለህዝቦች ሰፋ ባለ መልኩ ይህንን ለህዝብ ማድረስ በመቻሌ በእውነት ከህሊና ሸክም ከህሊና ወቀሳ እንዳዳንከኝ አድርጌ ነው ዲያቆን ጥበብ ቆጥረው እና እግዚአብሔር ይስጥልኝ። እግዚአብሔር አገልግሎታችሁን ይባርክ። ቤተ ክርስቲያናችንን፣ አገራችንን፣ ህዝባችንን እግዚአብሔር አምላክ ይጠብቅልን እላለሁ። ስለተሰጠኝ እድል አመሰግናለሁ። እግዚአብሔር ይስጥልኝ።